መቀመጫ እንኳን ፕሮፐርሊ ሳይኖራቸው ሁለት አጥቢያ ከፍተናል ምናምን ይላል የተባለው 160 ሺህ ብር ተሰጠና ቤት ተሰራ። በአገር አቀፍ ደረጃ የወንጌል እንቅስቃሴ ሆኖ ለመጀመርና ለማንቀሳቀስ በተለይ አንድ ቤተሰብ ያደረጉት አስተዋጽኦ ትልቅ ነገር ነው። የቤተክርስቲያንን ሀብትና ሪሶርስ የተለመዱ ነገሮቻችን ሲወስዱ ታያለ። በተለያየ ኢትዮጵያ ክፍል ስንሄድ ወንጌል አልተደረሰም ህዝብ ሲታይ ምንም አይቀርም። እነኚህን ሚስዮናን የምንደግፍባቸው ድጋፎች እኮ በአንድ ሁለት ሶስት ምሳ የምታጠፋው አሁን የወንጌል እንቅስቃሴም ያለው እዚህ ነው፣ ህዝብም ያለው እዚህ ነው፣ ገንዘብም ያለው እዚህ ነው። ዝም ብሎ እንደ ፋሽን ሲደጋገም ያለምንም ዓላማ ይሄ ጥሩ አይመስለኝም። የሚስዮናዊነት ስራ በጣም የመዝናናት ስራ አይደለም። የሆነ የተወሰነ ሃይማኖት የማስፋፋት እንቅስቃሴ አይደለም። ዶክተር ማሙሻ በሽማግሌነት የሚመራት አጥቢያ በቁጥሩ ብዙ አይደለም። መድኃኒት በእጃችን አስይዞን ነው የተቀመጠው። በትንሹ ነገር እኮ ነው የእግዚአብሔርን ፈገግታ ማግኘት የሚቻለው። አንዳንድ ጊዜ ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ በዚህ ሰዓት ወደ እናንተ ብቅ የሚለው ክያሾ ጀምሯል። ዛሬ የጋበዝኩላችሁ ሁለት እንግዶችን ነው። ዶክተር ማሙሻ ፋንታ ብዙዎቻችን የምናውቀው የሥነ መለኮት መምህር ናቸው። በተለይም ደግሞ በኢትዮጵያ ሕይወት ብርሃን ቤተክርስቲያን በተለያዩ ኃላፊነቶች ውስጥ እያገለግሉ ይገኛሉ። ሌላው እንግዳዬ መጋቢ ፍሬው ለማ ናቸው። እሳቸውም በኢትዮጵያ ሕይወት ብርሃን ቤተክርስቲያን በፕሬዝዳንትነት እያገለግሉ ይገኛሉ። ስለ ወንጌል ብዙ ሀሳቦችን ያካፍሉናል። አብራችሁን ቆዩ። በጣም ደስ ብሎኛል ዛሬ በተለይ ሁለታችሁንም ከትልልቅ ኃላፊነት ላይ ነው የጋበዝኳችሁ እና ስለ ወንጌል እንድንነጋገር እዚህ ስለተገኛችሁ ጌታ ሲባርካችሁ ማለት ፈልጋለሁ። ያው ዛሬ በተለይ ስለ ወንጌል ነው እንድናወራ የፈለግኩትና ከዛ በፊት ግን በተለይ ስለ ቤተክርስቲያን ጅማሬ ከዛ ብንጀምር ደስ ይለኛል። እስቲ የሕይወት ብርሃን ቤተክርስቲያን እንግዲህ ቀደም ካሉ ቤተ እምነቶች መካከል ወንጌላውያን ቤተ እምነቶች፣ ጴንጠቆስጣውያን ቤተ እምነቶች መካከል አንዷ ቤተክርስቲያን ናት። 55 ዓመት አካባቢ ሆኗታል። የተመሰረተው እንግዲህ ቤተክርስቲያኑ በአገር ውስጥ ከነበሩ እንቅስቃሴዎች የመንፈስ ቅዱስ እንቅስቃሴ የፈለቀ ቤተ እምነት ነው። ያን ጊዜ እንደምናውቀው የሕይወት ብርሃን ቤተክርስቲያን ብቻ ሳይሆን የዛሬ 55 ዓመት የነበረው የመንፈስ ቅዱስ እንቅስቃሴ ብዙ አብያተ ክርስቲያናትን ወልዷል። እና ቤተክርስቲያንና ቤተ እምነት ለመሆን አስበው ሳይሆን እንቅስቃሴው ያመጣቸው አብያተ ክርስቲያናት ናቸው። እና ከእነሱ መካከል ነው አሉ። ትልቁ ነገር መንፈስ ቅዱስ ይሰራው የነበረው እንቅስቃሴ ነው። የእኛ ቤተክርስቲያን በተለይ በዚያን ጊዜ ከመጡ ከስዊድን ፔንቴኮስታል ሚስዮናውያን ጋር በጣም የተቆራኘ ነው። ያን ጊዜ በእግዚአብሔር ምሪት ከስዊድን ሀገር ከፍተኛ የመንፈስ ቅዱስ እንቅስቃሴ ስለነበረ በስዊድን ከዛ እንቅስቃሴ እግዚአብሔር ጠርቷቸው የመጡ ሚስዮናውያን ናቸው የጀመሩት በአዋሳ እና አዋሳና በአካባቢው በነበሩ የወንጌል ስርጭት ጣቢያዎች። እዛ ሚስዮናውያኑ ከሄዱ በኋላ ትልቅ የመንፈስ ቅዱስ ሪቫይቫል ነው የፈነዳው አዋሳ። እና ለሕይወት ብርሃን ቤተክርስቲያን መመስረት ብቻ ሳይሆን ለብዙ አብያተ ክርስቲያናት መሪዎች መነቃቃት የሆነ ኮንፈረንሶች ይካሄዱ ነበረ፣ በአዋሳ ትምህርቶች ይሰጡ ነበረ። ከዛ ጀምሮ በደቡብ ኢትዮጵያ፣ በምዕራብ ደግሞ ጅማም አካባቢ እንደዚሁ የሚስዮኑ እንቅስቃሴዎች ነበሩ። አዲስ አበባም ላይ እንደዛው ነበረ። በሱ አማካኝነት ተጀምሮ የሰፋ የመንፈስ ቅዱስ እንቅስቃሴ ውጤት ናት ቤተክርስቲያኗ ብዬ አስባለሁኝ። ትልቅ ታሪክ እንዳላት አስባለሁ። በተለይ ከኤርትራ ጀምሮ እንዲህ ጋራጅ እየተባለ የሚመጣበት ትልቅ ሐዋሳ ላይ እንቅስቃሴ ሁሉ እንደነበር አስባለሁ። እና እኔ ማንሳት የፈለግኩት ምናልባት ብታነሱልኝ ደስ የሚለኝ ነገር የ2006 ላይ ይመስለኛል ነሐሴ ወር ላይ የተካሄደ አንድ አገር አቀፍ ትልቅ ፕሮግራም ነበር፣ የንስሐና የተሐድሶ የፎስ ፕሮግራም እና ዓላማው ምንድን ነበረ? እንዴት ነበር? እሱ ላይ ትንሽ ሀሳብ ጨምሮ። ቅድም ዶክተር ማሙሻ እንዳለው ቤተክርስቲያናችን እንግዲህ ከስዊድን በመጡ ሚስዮናውያን እና በሀገር ውስጥም ባሉ አባቶች የተጀመረች የተመሰረተች ቤተክርስቲያን ናት። እንግዲህ አሁን ወደ 56 ዓመት አካባቢ የሆናት ቤተክርስቲያን ናት። በወቅቱ በጣም ትንሽ በሚመስል ጅማሮ የተጀመረ ቢሆንም ዛሬ በሁሉም በሀገሪቱ ክፍሎች በአራቱም ሀገሪቱ ክፍሎች ሰፍቶ እስከ 3500 አጥቢያ ያህል የደረሱበትና እንዲሁም ደግሞ የተለያየ አጥቢያ ወይም ምንድነው አውትሪች የወንጌል ስርጭት ጣቢያዎች አሁን ባለ መረጃ እስከ 1200 የሚያክሉ የስርጭት ጣቢያዎች ይዛ የወንጌልን እየሰራች ያለች ቤተክርስቲያን ናት። እንደዚህ ስንል እንግዲህ እነዚህ የስርጭት ጣቢያዎቹ በዋናው ጽሕፈት ቤትም በክልልም በአጥቢያዎችም የሚካሄዱ የስርጭት ጣቢያዎች ናቸውና
ስለዚህ ይህን አመት ያስቆጠረች ቤተክርስቲያንና እንዲሁም ይህን ሰፊ አጥቢያ ያዘች ቤተክርስቲያን ባለፉት ዘመናት በተለያየ ማንኛውም ቤተክርስቲያን በመድር ላይ እንዳለች ቤተክርስቲያን ብዙ ውጣ ውረድን ታልፋለች እና ብዙ ውጣ ውረድን ስለምታልፍ በአመራር ሽግግር በአገልግሎት በአጥቢያ በክልል በአገር አቀፍ በሚደረጉ ነገሮች አንዳንድ ጊዜ ሰዎች ያው መተዛዘን ይኖራል መገፋፋት ይኖራልና ያ የፈጠረው በተለይ በወንጌል ስርጭት ላይ ፍጥነቱን ይቀንሳል። ፍጥነቱን ስለሚቀንስ እግዚአብሔር በሰጠን ራይ ቅድም አንተ እንዳልከው በናሴ 6 እና 9 2006 ዓመተ ምህረት በአዋሳ አገር አቀፍ የብሔራዊ ርቅና ተሐድሶ የፈውስ ጊዜ ተደርጓልና በዚህ ቤተክርስቲያናቱን ላለፉት ሪጂም አመታት የመሩ የቤተክርስቲያን ዋና ዋና መሪዎች፣ ጻፊዎች፣ ፕሬዝዳንቶች እንዲሁም ደግሞ ወንጌልን በዛ በመከራ ጊዜ ያገለገሉ አባቶች ሁሉም ተጠርቶ የጸሎት ጊዜ የፈውስ ጊዜ ነበርና ሪሊያ ፕሮግራም ዝም ብሎ ፕሮግራም ብቻ ሳይሆን ትክክለኛ እግዚአብሔር የሰጠን ራይ ስለነበረ ለቤተክርስቲያናችን ያ የተሐድሶና የፈውስ ፕሮግራም ለቤተክርስቲያናችን ያስገኛቸው በጣም ትልልቅ የሆኑ ጥቅሞች ነበሩ። ትልልቅ የሆኑ ውጤቶች ነበሩና ዛሬ ልናከብርም ያስብነው የወንጌል በዓል ከፊት ለፊታችን ላለው ወንጌል በዓል እንዲሁም ደግሞ አጥቢያዎች ተነቃቅተው እየሰሩ ላሉት ወንጌል በዓል የተሐድሶና ፈውሱ ትልቅ አስተዋጽኦን አድርጎልናል። እንዲሁም ደግሞ በአገር ውስጥም ከአገር ውጭም ያሉ የቤተክርስቲያናቱ ልጆች ተቀራርቦ የመስራት ወንጌልን በጋራ የመስራት የቤተክርስቲያናቱን ገጽታ ብቻ ሳይሆን የእግዚአብሔር መንግስት ገጽታ የመገንባት ስራ እየሰራን እንገኛለን። ዋው በጣም ደስ የሚል ነገር ነው። ምናልባት ግን እዚህ ላይ ማለት ዶክተር ማሙሻ እንድትጨምር የፈለኩት ነጥብ አለና ማለት እንደዚህ ከ3.5 ሚሊዮን በላይ ይመስለኛል ምእመናን ያሏት እንዲህ አንጋፋ ቤተክርስቲያን ናት። ቤተክርስቲያናችሁ ታሪኳም ሰፊ ነውና እንዲህ አይነት ትልልቅ ቤተክርስቲያኖች ማለት እንዲህ ብዙ ታሪክ ያላቸው ረጅም ጉዞ የተጓዙ አጥቢያ ቤተክርስቲያናት ቆም ብለው አረፍ ብለው እንዲህ ጉዟቸውን ፈትሸው በንስሐ በታድሶ መልኩ መጀመራቸው ወደፊት ለሚኖራቸው አገልግሎት ያለው አስተዋጽኦ እሱ ላይ ትንሽ ጨምር። አሁን እንደተባለው ነው ያው ሁልጊዜ ቤተክርስቲያን በለውጥ ሂደት ውስጥ ናት ያለችው። መሪዎች ይለወጣሉ፣ አዳዲስ መሪዎች ይመጣሉ፣ የአገልግሎት ሁኔታ ይቀየራል፣ ዘመን ይቀየራል። ጥንት ባገለገልንበት የአገልግሎት መልክ አንቀጥልም። ሁልጊዜ ቤተክርስቲያን መልክቷ ነው እንጂ የማይቀየረው፣ መልክቷን የምታቀርብበት መንገድ ግን ሁልጊዜ ይቀያየራል፣ ዘመኑ ይለዋወጣል። እና በዚህ መካከል ይሄንን ከመረዳትም ካለመረዳትም የተነሳ አንዳንድ ጊዜ እንትኖች ይፈጠራሉ፣ ቴንሽኖች ይፈጠራሉ። ስለዚህ ቁጭ እያለች ቤተክርስቲያን ራሷን መፈተሽ፣ መሪዎችም እንደ መሪዎችም እኛም ራሳችንን መፈተሽ፣ ከሚቀጥለው ትውልድ ጋራ ያለውን የአገልግሎት ቅርርቦሽ ድልድዩን መስራት፣ ይህ ትልቅ ኃላፊነት ነው መቼም ሁልጊዜ እንደምናውቀው። እና በዚህ ሂደት ውስጥ የሚፈጠሩ ነገሮች ይኖራሉ ሁልጊዜ። እና እንደ ቤተክርስቲያን አይ ቲንክ የተደረገው ፕሮግራም ትልቁ እንትኑ ምንድን ነው የነበረው የተሐድሶ አሰራርን ቁጭ ብሎ የመፈተሽ ግንኙነቶቻችን፣ እርስ በርስ ያለን ግንኙነቶች የመፈተሹ ሂደት የበለጠ ተስፋ፣ የበለጠ መነሳሳት። እንደገና ደግሞ ምን መሰለ ቤተ ክርስቲያን ብዙ ጊዜ በእንደነኛ አይነት ሁኔታዎች ስታልፍ ከዋናው ተልእኮ የመለየት የመሸሽ ሳናስበው ሌላ ነገር ውስጥ እንገባና ሌሎች ነገሮች እያደረግን ዋና ኢየሱስ ክርስቶስ ቤተ ክርስቲያንን የላከበትን የወንጌል ተልእኮ መዘንጋት መርሳት ነግና የተሐድሶ ጉባኤዎች እንደዚህ መደረጋቸው ለቤተ ክርስቲያን የሚጠቅመው ተመልሰን ወደ ተላክንበት ወደ ዋናው ተልእኮ እንድንመለስ ያደርገናል። እኔ አንዳንድ ጊዜ ሳስብ ድሮ ልጅ ሆነን ያው ሁላችን እንደምናውቀው ልጅ ሆነን አንዳንድ ጊዜ ተልከን ሰፈር ውስጥ እንሄድ እና አንዳንድ ጊዜ ሰፈር ውስጥ ከዛ እንትና ጋር ሄደ እንትን ይዘና ምናምን ተብለን እኮ ነው የተላክነው። እና አንዳንድ ጊዜ ተረሳውና መንገድ ልክ ጓደኞች ጋር ስትጫወት ኳስ አለ ድብድብ አለ ምናምን ተረሳውና በኋላ መሻሽ ላይ ነው በቃ እዚህ ላይ የሚሰማን ድንጋጤ በጣም እኔ ስቲል አረሳውም። አንዳንድ ጊዜ የነበረው አመሻሽ ላይ ወደ ቤት ልትሄድ ስትል ትደነግጣለና ቱሌት ቤተክርስቲያን ሳይመሽባት መመለስ በጣም ጥሩ ነው። አንዳንድ ጊዜ እኛም ሳናስበው ትልቅ ተልእኮ ተሰጥቶን ሳለ ግን መንገድ ላይ አንዳንድ ነገር ዲስትራክት ያደርገናልና እንደዚህ አይነት ጉባኤዎች ሳይመሽ በፊት ኢየሱስም ሳይመጣ በፊት ሳይቆጣጠረን በፊት ወደ ዋናው ተልእኳችን እንድንመለስ እንድንገባ ያግዙናል ብዬ አስባለሁ። በጣም ደስ ይላል። ምናልባት ከደረሰልን ቪዲዮን ለተመልካቾች ብንጋብዛቸው በጣም ደስ ይለኛል። እየተከታተላችሁ የምትገኙት ኪያ ሾው ነው። በተለይ በነሐሴ ወር 2006 የተካሄደውን
ሀገር አቀፍ ፕሮግራም የነሳን የታድሶ ፕሮግራም እሱን ተመልክተን እንገናኛለን። አብራችሁ ቆዩ። በዚህ ሰዓት ከሆነ በኢትዮጵያ የወጣው በነዚህ 50 አመቶች የተጎዳችሁ ያዘናችሁ አሁን በመሪነት ላይ ያለን እኛ ስለሆን ማንኛውም በነዚህ 50 አመት ውስጥ ያሉትን መሪዎች ወክለን ነው የምንቆመው። በነዚህ 50 አመት ውስጥ ያሉትን መሪዎች ነው ወክለን የምንቆመው። ስለዚህ በእግዚአብሔር ፊት ምሕረትንና ይቅርታ እንድትሰጡን ሁላችንም ቤተክርስቲያኒቱን ወክለን በእግዚአብሔር ፊት እንበረከካለን እንወድቃለን። እንግዲህ ያው በተለይ በቪዲዮ ላይ የተመለከትነው በጣም ደማቅ የሆነ ፕሮግራም እንደነበር ያሳያልና ይመስለኛል እንግዲህ ከዛ በፕሮግራም በኋላ መሰለኝ ማለት ቤተክርስቲያንም እንደዚህ በተለየ መልኩ ለወንጌል እንቅስቃሴ የጀመረችው የወንጌል መልክተኞችን በተለያዩ ወንጌል ባልደረሰበት ቦታ ለመላክ ከፍተኛ እንቅስቃሴ ጀመረችውና ጅማሬው ምን ይመስላል እስቲ እሱ ላይ ትንሽ። 2006 ላይ ቤተክርስቲያናችን እርቅና ታድሶ ፕሮግራም ከማካሄዷ በፊት ከዛ በፊት አንድ ሶስት ወር ቀደም ብላ የአራት አመት ስትራቴጂክ ፕላን ነድፋለችና የእርቅነት አድሶ ፕሮግራሙ የዛ የስልታዊ ቅድ አንደኛውና የመጀመሪያው ነበር። ሁለተኛው ግን የዚህ የአራት አመቱ ስልታዊ ቅድ ውስጥ በዋናነት የተቀመጠው የወንጌል ስርጭት ነው። ቅድም ዶክተር ማሙሻ እንዳለው ቤተክርስቲያን የተሰጣት የመጀመሪያው ተልእኮ የወንጌል ስራ ነው። የወንጌል ስራ የመጀመሪያው ስራ ነው። የመጀመሪያው ቤት ስራ ነው እና ሰርታም ደግሞ ያልጨረሰችው ነው። እና የወንጌል ስራ ጌታችን ኢየሱስ ክርስቶስ እስኪመጣ ድረስ የምንሰራው ስራ ነው። ስለዚህ ከእርቅና ከተሐድሶ በኋላ በሁለተኛው ነጥብ ያደረግነው ምንድነው? ቢያንስ አንድ አጥቢያ አንድ ሚሽነሪ መልአክ መቻል አለበት ከሚለው ራይ ተነስተን ወደ ህዝቡ ነው የወረድነው፣ ወደ አጥቢያዎች ነው የወረድነውና ወደ አጥቢያዎች ወርደን ሁለት ነገር ነው የሆነው። አንደኛው አጥቢያዎች በራሳቸው ተነሳስተው በአካባቢያቸው ወንጌልን እንዲሰሩ ማንንም ሳይጠብቁ ጽፈት ቤቱም ወንጌልን ሰሩ ብሎ አሳይመንት ሳይሰጣቸው፣ ምክንያቱም ይሄ ተሰጠ አሳይመንት ጌታ ኢየሱስ ክርስቶስ በቃ ስሩት ብሎ የሰጠን አሳይመንት። ስለዚህ ማንንም ሳይጠብቁ አጥቢያዎች የወንጌልን ስራ በአካባቢያቸው እንዲሰሩ ከዛም ደግሞ አልፎ እንዲሰሩ የማስተማር ስራ የማነሳሳ ስራ ሰርተናል። ሁለተኛው ግን በቤተክርስቲያናችን ጠቅላላ ጉባኤ የተወሰነው በዓል ይህም በዓል የወንጌል ቀን ተብሎ በየአመቱ እንዲከበር ነው ከተደረገው 2007 ነው ከተደረገው ይሄ ነው። እና የወንጌል በዓል ሲከበር ሶስት ዋና ዋና ምክንያቶች ይኖሩታል። አንደኛው በእለቱ ስለ ወንጌል ይጸለያል። ስለ ወንጌል መከራ እየተቀበሉ በኢትዮጵያም ከኢትዮጵያም ውጭ ላሉ ሰዎች ጸሎት ይደረጋል። ሁለተኛው ደግሞ ይህ የወንጌል አገልግሎት የኛ ነው፣ በቃ የኛ የቤት ስራችን ነው ብሎ ሰዎች ከልጆቻቸው ከቤተሰቦቻቸው ጭምር ለወንጌል በእለቱ ገንዘብ እንዲሰጡ ለወንጌል ስራ ገንዘባቸውን እንዲሰጡ ነው። እና ሶስተኛውና እንትኑ ምን መሰለ የፈለግነው ባህል እንዲሆን ነው የፈለግነው፣ በቃ ካልቸራቸው እንዲሆን ይህ ወንጌል የመስራት ባህል እንዲሆን ልጅ አባት ለልጁ ይህንን ወንጌል አደራ በገንዘብም መስራት እንደሚቻል እንዲያሳይ ክርስቶስ ኢየሱስን በአንደበቱም እንዲመሰክር እንዲያስተምር እና ይሄ ምንድነው ይሄ ግንዛቤ ተፈጥሮ በቤተክርስቲያናችን ብቻ ሳይሆን እንደውም በሁሉም በኢትዮጵያ ቤተክርስቲያን ይሄ ግንዛቤ ተፈጥሮ የወንጌል ስራ ባህላችን እንድናደርገው ከመፈለግ አንጻር ነው እነዚህን በዓሎች እንድናከብር የተወሰነው።
እኔ ከእናንተ ጋር በተለይ ዘጋፊ ፊልሙን ለመስራት አንዳንድ ቦታ ላይ ተንቀሳቀሽ የነበርና ያየነው ነገር በጣም ሚደንቅ ነው ማለት የወንጌል እንቅስቃሴው ከዛ በኋላ ያለው በተለይ በአንዳንድ ቦታዎች ላይ በጣም አስደናቂ ነውና ማለት ይሄ ሁላችንም ልንሳተፍበት የሚገባ ይመስለኛል እንደ ወንጌል ስናስበውና በተለይ ግን እንዲህ በተቋም ደረጃ ሲሆን ኃላፊነቱ ማለት የወንጌል እንቅስቃሴው የሚጨምር ይመስለኛልና እንደዚህ ቀን መድቦ እንደዚህ የወንጌል በዓል አድርጎ መንቀሳቀስ መቻል ያለው ፋይዳ ምንድነው? እዚህ ላይ ዶክተር ብትጨምር ምንድነው? አሁን ፓስተር ፍሬው እንዳለው ዋናው ተነሳሽነትን ለመፍጠር ነው እንጂ የወንጌል ነገር ቀን ወስነን የምታከብረው አይደለም። ሁል ጊዜ የወንጌል በዓላችን መሆን አለበት። ያንዳንዱ ዕለት እግዚአብሔር እድሜ ይጨመረልን የርሱን በጎነት እንድንናገር ነው። ከጨለማ ወደሚደነቅ ብርሃን እኮ ወጣን የሚለው መጽሐፍ ቅዱስ በጎነቱን እንድናውጅ ያንዳንዱ ምእመን የኢየሱስ ክርስቶስን ፍቅር የተለማመድን ሁሉ እድሜና አስተንፋስ የተጨመረልን የሱን በጎነት እንድናወራ በቃልም በምግባርም እንድንገልጠው ነው እግዚአብሔር ያደረገው። ግን አንዳንድ ጊዜ እንደዚህ በተቋም ደረጃ በመታንቀሳቀስበት ጊዜ አሁን እንደተባለው ተነሳሽነትን ለመፍጠር እኔ አሁን ቁጭ ብዬ ሳስብ አንዳንድ ጊዜም ገጠር አካባቢ የተተከሉ አብያተ ክርስቲያናትን ለመሄድ ስንሄድና ስንጎበኝ አሁን አንተ ያልከው ስሜት ነው። አስደናቂ ነገር ነው እግዚአብሔር እያደረገ ያለውና አንዳንድ አካባቢዎች ፈጽሞ ምንም አብያተ ክርስቲያናት የሌሉባቸው አንዳንድ ቦታ እንደውም ይሄ ነው የምትለው ሃይማኖት እንኳን የሌለባቸው አካባቢዎች ላይ ቤተክርስቲያን ደርሳ ኮሚኒቲ ተለውጦ እኔ አሁን በዚህ አመት ትልቅ ግራር ዛፍ ስር ተሰብስበው የሚያመልኩ ኮሚኒቲዎች አይተን እናውቃለን። ተገኝተን አብረን አምልከን እናውቃለንና የተሟላ ነገር ባይኖራቸውም እንኳን ግን ቤተክርስቲያን ተተከለች፣ በአካባቢው አይደረሰች። ያ ደግሞ የአካባቢው ህዝብ ነው የተለወጠው። ያን ቀን እንደውም እንዳጋጣሚ ሁለት በቅሎችን ገዝተው ወንጌል ለዛ አካባቢ ለሚያደርሱ ሚስዮናውያን እነኚህ ወንጌል መልእክተኞች እንደ ስጦታ የሚሰጥበት ቀን ነበረ። ወዝ በጣም ሙቪንግ ነበረ አካባቢው እንዴት እንደተለወጠ። በአንድ በኩል ስታይ በእኛ ሀገር እግዚአብሔር በብዙ ነገር ባርኮናል ብዬ አስባለሁ። በተለይ ህይወታቸውን በቃ እየሰጡ ሞትን እለት እለት የሚጋፈጡ የወንጌል መልእክተኞችን እግዚአብሔር በእኛ ቤተክርስቲያን ብቻ ሳይሆን በእያ ቤተክርስቲያናቱ አስነስቷል። ገጠር አካባቢ ስትሄድ በቃ ጨክነዋል። እንደሚሞቱ እያወቁ አንዳንድ አካባቢ ለመግባት የጨከኑ ወንጌላውያን ሰጥቶናል። በትንሽ ነገር የሚያገለግሉ ኮንቴንት የሆኑ ያለኝ ይበቃኛል የሚሉ በጣም ብዙ አገልጋዮች አሉ በእኛ ሀገር። እኔ አንድ ጊዜ ማረሰው በዋና ቢሮ በማገለግል በነበረበት ጊዜ ከአንድ ከሌላ ሚኒስትሪ ጋር ተያይዞ አንድ ሰው የጻፈልን ደብዳቤ ምንም አረሰውም እና 2000 ዓመተ ምህረት በፈረንጅ አቆጣጠር አንድ ቦታ እያገለገለ ትልቅ መስክ ተከፈተለት እና ዋና የጻፈልን ደብዳቤ በቃ እስቲ ደግፉኝ፣ እርዱኝ፣ ይሄ አገልግሎት እንደዚህ ሆኗል፣ በር ተከፍቶልኛል። በዚያ ከዛ ምን ይላል ደብዳቤው? እኔ ደሞዝ እንድትከፍሉኝ አይደለም መጠይቃችሁ ይላል። ደሞዝ እንድትከፍሉኝ ሳይሆን እኔና ልጆቼ በቀን አንድ ጊዜ እንድንበላ ከረዳችሁን እዚህ እንሰራለን ይላል። በጣም ነበር ቻሌንጅ ያደረገን። በእኛ ምንም ደሞዝ አይደለም፣ አንድ ጊዜ እንድንበላ እርዱን እንሰራለን የሚል ሲቃ የተሞላበት ነበር። እና እግዚአብሔር እንደዚህ አይነት ሰዎችን ሰጥቶናል በየአካባቢው። ግን ምንድን ነው እንደነኛ አይነት ሰዎችንና ሀብትን ማገናኘት ነው ዋናው። አሁን የዋና ቢሮውም ትልቁ ስራ ሪሶርስን ማገናኘት፣ እንደነኛ አይነት ሰዎችን ለመስራት የጨከኑትና ሀብትን ለማገናኘት እንደዚህ አይነት በዓላት ይጠቅማሉ፣ አዌርነስ ይፈጥራሉ፣ ሪሶርሳችንን እንድንሰጥ ይረዱናል። በዚያን ጊዜ የጨከኑትን ሰዎች ከሪሶርስ ጋር ካገናኘሃቸው በእግዚአብሔር መንግስት ውስጥ ትልቅ ነገር ይሰራል። እና ትልቁ ሲግኒፊካንስ የእንደዚህ አይነት በዓል እንደዚህ አይነት ነገሮችን ለማቀናጀት ነው ብዬ አስባለሁ። በጣም ደስ ይላል። እኔ ራሴ ያየኋቸው ለምሳሌ ይርጋለም አካባቢ ይመስለኛል እንዲህ ሙሉ ሰውነት የሌላቸው ማለት አቦምሳም ላይ ሁለት እግር የሌለው እንደዚህ የእናንተ ቤተክርስቲያን የወንጌል መልእክተኛ የሆነ ሰው ነገር ግን ከአርባ በላይ ምዕመናንን ማፍራት የቻለ እና እነዚህን ይመስለኛል የእናንተ አሁን የወንጌል እንቅስቃሴው እያገዛቸው ያለው። አሁን ያነሳቸው ቦታዎች በጣም የሚገርም ታሪክ እግዚአብሔር የሰራ ስፍራ ነው እና አሁን አቦምሳ ፈረቃሳ ይባላል ደግሞ ልዩ ስሙ እና እዚያ አካባቢ በተለይ የባዕድ እምነት ተከታዮች ናቸው፣ ብዙ ጠንቋዮች ያሉበት ነው እና ከእርቅና ተሐድሶ በኋላ የይርጋለም ቸርች እዛ አካባቢ አንድ አገልጋይ መደገፍ ጀመረች የራሳቸውን እና ያን እዛ የተጀመረውን የወንጌል ስርጭት ጣቢያ ለማየት የእኛ የወንጌል መምሪያ ቢሮና የይርጋለም ቸርች ሰዎች እዛ ይሄዳሉ እና ሲሄዱ
አይቶ ከመጡ በኋላ እረፍት ነሱንኛ ነን እንደ ቢሮ ምክንያቱም እዛ ጋር ያልተደረሰ ህዝብ አለ ተጨማሪ የወንጌል መልክተኛ ያስፈልጋል ቤት የላቸውም የሚያመልኩት በክራይ ነው ስለዚህ አንድ ነገር ጽፈት ቤቱ ላይ ያደርግ ያስፈልጋል ብሎ በጣም ያዙ ማሙሻ ጋር ነው የርኩት እኔ እዛ ጋር ለተፈጠረው ነገር ገንዘብ ያስፈልጋል 160 ሺህ ብር እንግዲህ ይታይና ለዛ ቃል ፕሮቫይድ ማድረግ እኛ እንደ ቢሮ ሊከብደን ይችላል ስለዚህ እሱም ብቻ ጥያቄ ሳይሆን ይዘረን ነው በወቅቱ ወደ 12 የሚደርሱ የወንጌል ስርጭት ጣቢያዎች ወንጌል ተጀምሮ ቁርቁሮ መስራት አልቻሉም ነበር እና በተመሳሳይ መልኩም እንደዚህ በሰመን በእንጂባራ አካባቢ እዚህ አይነት ተመሳሳይ ነገሮች ነበሩና ዶክተር ማሙሻም ይመራው አንድ ትል ሚኒስትሪ አለ ስለዚህ ዛህርኩ እና ከኔ ከጓደኞቼ ጋር አይደል ከዶክተር ጋር ጸለይን አሳውን ሼር አደረግናቸው አሳውን ካካፈልናቸው በኋላ እነሱ ያደረጉት ነገር እስከ አሁን ይገርመኛልና ልክ አሁን ለአልኮል ፈረቀሳ የተባለው 160 ሺህ ብር ተሰጠና ቤት ተሰራ አሁን ህዝቡ ከ ሜዳ የሚያመልኩት አሁን በሰፊ ያደረሽ እግዚአብሔርን ያመልከ ነው ያለው እና በተመሳሳይ ሁኔታ በዛ ሰሞን ለተፈጠሩ ወደ 12 የሚደርሱ የወንጌል ስርጭት ጣቢያዎች ለእያንዳንዱ 100 ቆርቆሮ በዚህ ሚኒስትሪ በኩል በነ ዶክተር ማሙሻ ሚኒስትሪ በኩል ተሰጣቸው ተሰራጨ ቆርቆሮዎቹ ተሰሩ እና በተለይ በዚህ አመት ይሆነ ያለው ነገር ሲታይ በጣም ይገርማል አንደኛ ሰዎች በርግጥ በዚህ ዘመን አሁን በሚታይበት ጊዜ አንዳንድ ጊዜ ከተማ አካባቢም ሲታይ ሰዎች ከእግዚአብሔር የሚሸሹበትም ሁኔታ ታያለ በተመሳሳይ መልኩ ደግሞ በጣም ብዙ ሰዎች ወደ እግዚአብሔር መንግስት የሚመጡበት ሁኔታ ታያለና እንደ ቤተክርስቲያን ያንን አንዳንድ ጊዜ ማኔጅ ለማድረግ ሰዎች የሚጠይቁትን ጥያቄ ለመሙላት አንዳንድ ጊዜ አቅም ያንሳል እና መሪ ሆነ እንግዲህ ስሜቱ ይገዋልና ምንድነው ማያደርገው ትላልና በዚህ ጊዜ እግዚአብሔር አምላክ ከሀገርም ከሀገር ውጭም ከቤተክርስቲያን ልጆችም ከበቃ ከተለያየ አቅጣጫ ግን የሚደግፉን ክንዶቻችን ቤተክርስቲያናችን የሚደግፉ የወንጌል ስራን የሚደግፉ ሰዎችን ሰጥተናል ስለዚህ ቅድም ያልከው አካባቢ በዚህ አይነት ሁኔታ አሁን በዚህ ጊዜ በጣም ሰፊ ህዝብ ወደ እግዚአብሔር መንግስት ተጨምሮ እግዚአብሔርን ያመልካል ከ1200 በላይ የወንጌል መልክተኛ እንዳለ ሰምቻለሁ አሁን ወንጌል ብቻ ትኩረት አድርጎ በእናንተ የወንጌል እንቅስቃሴ ውስጥ ትኩረት ያደረጉና ለነገሩ የቤተ ክርስቲያን ምስረታ ራሱ ያው ከሚስዮናውያን ጋር እንደሆነ እንዲህ ከወንጌል መልክተኞች ጋር እንደሆነ ታሪክ ይናገራል ነገር ግን ማንሳት የፈለኩት አንድ ሐሳብ ምንድነው እንዲህ በአገር አቀፍ ደረጃ የወንጌል እንቅስቃሴውን ለመጀመርና ለማንቀሳቀስ በተለይ አንድ ቤተሰብ ያደረጉት አስተዋጽኦ ትልቅ ነገር ነው ይባላልና እሱን ለሌሎች ምስክር ቢሆን ደስ ይለኛል አንዱ በጣም እኔ ተዚህ የሚለኝም አሁንም ሲሄድ አንድ ጊዜ አንድ አጥቢያዎችን ሳይ አንድ ጥሩ ባህል ኦልሞስት እንደ ዲኤንኤ በብዙ ቤተክርስቲያኖች ገጠር አካባቢ የምታየው እንደ ተመዘረተች አንዲት ቤተክርስቲያን ቶሎ ወደ ሌላ አካባቢ ቤተክርስቲያን የመትከል ባህል ድሮም አለ በጣም አለ እና አንድ ቦታ እንደውም መሰረታዊ ነገር ሳይሟሉ መቀመጫ እንኳን ፕሮፐርሊ ሳይኖራቸው ሁለት አጥቢያ ከፍተናል ምናምን ይላል ሶስት አጥቢያ እንትን አርገና በጣም ሁሉ ጊዜ የሚያስገርመ ነውና የቆየ ካልቸር ነው ታማው አካባቢውን የመድረስ እና በዚህ አጥቢያ ሌላ ሁለት አውትሪች አለ ሶስት አውትሪች አለ የሚባል ነገር በጣም አለ በኋላ ይሄን ነገር ትንሽ ወደ አገር አቀፍ አይ ቲንክ በአገር አቀፍ ለማስተባበር ይሄ አሁን እንዳለው በብሔራዊ ደረጃ የወንጌል መልክተኞችን በዋናው ቢሮ አማካኝነት የመላክ ባህሉ ግን አይ ቲንክ የገባው የሚመስለኝ እንግዲህ አንድ 20 አመት እንደዚህ በፊት ሲግኒፊካንት የሆነ ታሪክ ተዘሚለኝ አሁን የሰማው ነውና በቤተክርስቲያኖችን ውስጥ የወንጌል ክፍል ኃላፊ ሆኖ ያገለግል የነበረው ወንድም እና ቤቱ ከራሳቸው ኪስ ያወጡ በመጀመሪያ አንድ ነበር በኋላ ሌላ አንድ ጨምረው እሱና ባለቤቱ አንድ ሚስዮናዊ ስፖንሰር አድርገው ሰሜን ኢትዮጵያ ውስጥ ላኩ እና በየወሩ ከደሞዛቸው እየቀነሱ ነው የሚልኩለት ይሄ ካስራትና ከመባቸው ውጪ ነው በቀለስ ለነኝ ሁለት ሚስዮናውያን ቀለብ የላኩ ሲጀምሩ በኋላ በዛን ጊዜ የነበሩ አጋጅ ድርጅቶች ጋር ያሉ የውጭ ሀገር ሰዎችን ራሱ ኢንስፓየር ያደረገው ታሪክ ይሄ ታሪክ ነው እና እንደ ምስክርነት ሲሰማ ሁለት ሚስዮናውያን ልከናል አሉ እንግዲህ አንድ ቤተሰብ ስለዚህ ይሄን በታበዛው በብዙ ቤተሰብ በጣም የሚቻል ነገር ነው በሚል ከውጭ ሀገር ያለው ሪሶርስ መገኘት የጀመረው ይሄ እንደ ኢንስፓይሬሽን ሆኖ ነው እና እግዚአብሔርም ተጠቀመበትና ከዛ በኋላ ለረጅም አመት ነው እንደ እሳት የተከታተለው ይሄ በአገር አቀፉ ቢሮ አማካኝነት
የወንጌል መልክተኞችን የመላክ ነገር የተከታተለው በእነኚህ ባልና ሚስት ታሪክ በቃ እነሱም ይሄ ይሆናል በሚል ሳይሆን በቃ ስለ አካባቢው ስለ ሰሜን ኢትዮጵያ ሲሰሙ ያደረጉት ነገር እንደ እሳት የለኮሰው ነገር እሱ ይመስለኛል። በጣም ደስ ይላል። ወደ ደግሞም አንድ መጋቢ እንደዚህ ሰምቻለሁ ሙሉ ቀለቡን ሙሉ ለሙሉ ለነሱ እንዲሆን የወሰነ ይሄ በጣም ማለት ሁላችንም ልናደርገው የሚገባው በጣም በኋላም እኮ ራሱ ሚስዮናው ያኑ የተላኩት መልክተኞች ለአንድ ሰው የተላከውን ትንሽ እኮ ነው የሚላክላቸው የነበረው። ለአንድ ሰው የተላከውን እሱ ራሱ ይከፍልና ለሌላ ጓደኛው ይሰጥና የሌላ ጓደኛው ደግሞ ይሄድበታል። እና እንዴት እንደሚኖሩ ሁሉ ግራ እስከሚገባ ድረስ ነው የተቀጣጠለው። በተለይ እኔ ከእናንተ ቤተክርስቲያን ጅማሬ አንጻር ማለት እንዲህ በሚስዮን እንቅስቃሴ መሆኑንና ሌሎችም ቤተክርስቲያናት ላይ ለምሳሌ በሚስዮን የተጀመሩ አሉ፣ አገር በቀል የሆኑ ኢትዮጵያውያን እንዲህ የጀመሯቸው እንቅስቃሴዎች አሉ። ነገር ግን እኔ ማንሳት የፈለኩት ምንድነው፣ አንዳንድ ጊዜ በራሳችን ለራሳችን ማለት እንዲህ በራሳችን በእኛ በኢትዮጵያውያን ወንጌላውያን አማኞች ወደ ወንጌል ወዳልተደረሱ የኢትዮጵያውያን ሰዎች ጋር መሄድ መቻላችን ያለው ፋይዳ ዶክተር እዚህ ላይ ብታነሳ። እንግዲህ የምዕራባውያንና ሚስዮናውያን መቼም በእኛ ሀገር ብቻ ሳይሆን በአጠቃላይ በአፍሪካ እና ወንጌል ባልተደረሰባቸው አካባቢዎች የከፈሉት ዋጋና ያደረጉት ነገር ምንም ሜቢ ሰማይ ነው የሚተርከው። ምክንያቱም በጣም በጣም ትልቅ ዋጋ ከፍለዋል። ምክንያቱም ሪቫይቫል ውስጥ ነበሩ። እኔ ብዙ ጊዜ መድረክ ላይም ላይ ተናግሬ አውቃለሁ። እኔ በጣም ለመጀመሪያ ጊዜ በ1997 በፈረንጅ አቆጣጠር ስዊድን ሀገር ሲሄድ በዚሁ በአገልግሎት ምክንያት ያስለቀሰኝ አንዱ ነገር ትተውት የሄዱት ክብር የሚያስገርም ነው። ደግሞ ወጣቶቹን ነበር እግዚአብሔር ብዙ የነካቸው ዩኒቨርሲቲ ውስጥ የነበሩ እና ምንም ሳያውቁ ያን ጊዜ አፍሪካ በጣም ሩቅ እንደዚሁ በረር ብለህ የምትመጣበት ያልነበረ የጨለማው አህጉር ይባል ነበረ። ቻይናም እንደዛው፣ ህንድም እንደዛው የሄዱባቸው አካባቢዎች እና አንዳንዶቹ ብዙ እውቀትም አልነበራቸውም። እና አሁን እዚህ አዋሳ የመጣውና ለህይወት ብርሃን ቤተክርስቲያንም ለሌሎች መመስረት ምክንያት የሆነው ሚስዮናዊ እኮ ካርታ አሳይቶት ነው እግዚአብሔር ኢትዮጵያ ካርታ ላይ እየጸለየ ኢትዮጵያን አስቦ አያውቅም ሰውየው። ኢትዮጵያ ካርታ ላይ የሆነ ብርሃን ሲያርፍ አየ እና በቃ እንደውም የዛን ጊዜ ቤተክርስቲያንም ሊደግፉትም ሬዲ አልነበሩም። ኢትዮጵያ ምን ያን ጊዜ ክርስቲያንም ሀገር ነው ምናምን የሚባለው ሬ ስለነበረ አንደግፍህም ብለውት በራሱ ቤቱን ንብረቱን ሸጦ ነው መጀመሪያ ላይ የመጣው። እዚህ ላይ በጣም ብዙ ዋጋ ከፍለዋል። ብዙዎቹ በቃ በመንገድ ላይ ሲሄዱ በአንዳንድ አፍሪካ ሀገሮችም በእኛም ሀገር ልጆቻቸው እየታመሙባቸው እኮ እየሞቱባቸው ቀብረው የሚሄዱ ነበሩ። እና በገንዘብ ብቻ ሳይሆን በሰው ኃይልም ያደረጉት አስተዋጽኦ በጣም ትልቅ ነው። ለብዙዎቻችን መወለድ፣ ለብዙ ቤተክርስቲያኖች መወለድ፣ ለወንጌል መሄድ፣ ለቅዱሳት መጽሐፍት መተርጎም ምክንያት ሆነዋል። ለምን? ሪሶርስም አለ፣ የሰው ኃይልም አለ፣ ሪቫይቫልም አለ። አሁን ግን ሽፍት ያው ለሁሉ ጊዜ ያለው አይደል ባለው ሽፍት ደግሞ አለ። አሁን እንደውም ወንጌል የሚያስፈልጋቸው ሀገሮች ሆነዋል እነኛ ሀገሮች። የወንጌል እንቅስቃሴ ደግሞ ያለው አሁን ግሎባል ሳውዝ የሚባለው ይሄ አፍሪካን እስያን የያዘ አሁን የወንጌል እንቅስቃሴም ያለው እዚህ ነው፣ ህዝብም ያለው እዚህ ነው፣ ገንዘብም ያለው እዚህ ነው። እና በነበረበት ሊቀጥል አይችልም። እግዚአብሔር እዚህ ድረስ ተጠቅሞባቸው አምጥቷል። አሁን ደግሞ ህዝብም ሀብትም ደግሞ ወደዚህ እየመጣ ስለሆነ ሽፍት እያደረገ ነው። ግድ ነው አሁን በቃ ይሄ ኢንፋክት እኔ እንደማስበው አሁን በሚመጡት ዓመታት የእኛ ሀገር ያለ ሪሶርስ እኛ ሀገር ያለ የወንጌል ስርጭትን ብቻ ሳይሆን ወደ ውጭ መውጣት መጀመር መቻል አለብን። ጊዜው አሁን ነው። ምክንያቱም እኛ አሁን ወንጌልን አመጡልን፣ ወንጌልን ተቀበልን። አሁን ደግሞ እኛ ወንጌልን ወደ ሌሎች ሀገሮች ማድረስ ያለብን ጊዜ ስለሆነ ይሄ ግድ ነው። መቀጠልም እዚህ ሀገር ያለውን ማስቀጠል ብቻ ሳይሆን ከዚህም ሀገር መውጣት መጀመር መቻል አለብን ብዬ አስባለሁ። እና ስራውን ሰስተነብል ያደርገዋል። አሁንም ፓስተር ፍሬ እንደተናገረው አሁን በምናስተባብረው በነበረ ስራ ውስጥ ቀጣይነቱን ያረጋገጠው እኮ አገር ውስጥ ያለው እንቅስቃሴ እንጂ ዲክላይን ሲያደርግ መቆም ነበረበት፣ ግን አልቆመም። እንዲያውም ቁጥራቸውም ጨምረዋል፣ በየቤተክርስቲያኑ የሚላኩ ሚስዮናን ጨምረዋል። ይሄ ስራውን በጣም ቀጣይ ያደርገዋል። እና በምዕራባውያን ሚስዮናውያን የተካሄደው ነገር በጣም የማይናቅ እኛ ሀገር ትልቅ ስራ እግዚአብሔር የተጠቀመበት ነው። ፈጽሞ ልናናንቀው የማንችለው ነገር ነው። ግን the time has come አሁን ደግሞ ጊዜው መጥቷል። ደግሞ እዚህ አገር ውስጥ ባለው ነገር የእግዚአብሔር መንግስት ስራ የምናሰፋበት ጊዜ
እዚ ላይ አንድ ነጥብ ባነሳ በጣም ደስ ይለኛል ማለት ለምሳሌ የእናንተ ቤተክርስቲያን የባሻ ወንዶገነት ህይወት ፕራም ቤተክርስቲያን አጥቢያው ብቻ ራስዋን ችላ 12 የሚሆኑ ሚስዮናውያንን ወደ ሰሜን ሀገራችን ክፍል መላክ ይችላልች ማለት ለነሱ ድጋፍ በማድረግና ይሄ ያሳየኝ እኔ ምንድነው ለምሳሌ በአዲስ አበባ ከ500 በላይ አጥቢያ ቤተክርስቲያናት እንዳሉ ይነገራል የወንጌላውያን አማኞችና በአገር አቀፍ ደረጃ ለምሳሌ ከ35000 በላይ የወንጌላውያን አማኝ አጥቢያ ቤተክርስቲያናት እንዳሉ ይነገራልና ላነሳ የፈለኩት ፖይንት ምንድነው እነዚህ ሁሉ ያንዳንዳቸው አትሊስት አንድ ሚስዮናዊ ቢልኩ 35000 የወንጌል መልክተኞች ማለት ሚስዮናውያንን በሀገራችን ማግኘት ይችላል ማለት ነውና እነዚህን ቁጥሮችና እነዚህን እንቅስቃሴዎች ጥታይ ምትሉት ነገር እናንተ ጥሩ ነው ስለባሻ ቸርች ስለአነሳው ነገር እኔ አጋጣሚ ወደ ቢሰ ወደ አዋሳ ሄጀ ነበር በወቅቱና አንድ የዛ ክልል መሪ ወንድም ማቴዎስ ይባላል ማቴዎስና እዚህ ባሻ ቸርች አገልግለ ብትል በጣም ጥሩ ነው ባከነ ያቸው ጠይቃቸው አለኝና በወቅቱ እኔ ትንሽ ያው ድካምም ስለነበረ ተወኝ ባክ አልኩት ባክን ጠይቃቸው አገልግላቸው አለኝና አጋጣሚ እሁድ ነው ቀኑና እሁድ እጀ የሰበኩት እዚህ ለኛል ስብከቱ ስለ ወንጌል ነው እና ከሰበኩ በኋላ ምገርሚ ነገር 12 ሰዎች ተነስተው ለ3 አመት ማለት ነው ለ3 አመት አንድ ሚሽነሪ እንደግፋለን ስለዚህ ወደ ሰሜን ወደ ምስራቅ አገልግሎት ይላኩ ብሎ ህዝቡ ኦሞ ተነሳና ይሄንን ፕሮሚስ አደረገ ከዛ በኋላ ከክልል ይባላል በእኛ ቤተክርስቲያን መዋቅር ከነሱ ጋር አሬንጅ አርገን ጊዜ የሚላኩ አገልግሎቶች ከዛው አይደለም ባይ ዘ ወይ ከዛው አጥብ አይደለም እነሱ ድጋፍ ነው የሰጡት ስለዚህ እዛ ገንዘብ ሳይቀበሉ ድጋፍ ሳይኖራቸው የሚያገለግሉ አገልግሎቶች አሉና ስለዚህ ይሄ የባሻ ቸርች ያደረገችው ምንድነው ከአጥቢያን ከአጥቢያ ጋር የማገናኘት ስራ ነው የሰራው ጽፈት ቤቱ አገልግሎት ያላቸው እዛ ሌሎቹ እነዚህ ደግሞ ገንዘብ አላቸው ገንዘብ ያለውንና አንድ ላይ መጣ ማገናኘት ነው ስለዚህ 12ቱም መጡ በአንድ ቀን እኛ እንደ ቢሮ ተገኘ ተጸለየላቸው ስለዚህ 12ቱም ተሰማሩ ምገርሜ ነገር ገንዘብ መስጠት ብቻ ሳይሆን የጸሎት ድጋፍ ያገኛሉ እነዚህ ይጎበኛቸዋል ሄዶ ይጠይቋቸዋል እነሱም እነዛ አገልግሎቶችም ወደዚህ ወደ ባሻ ወደ ደቡብ መጥቶ ከነዚህ ወገኖች ጋር አውሮ እግዚአብሔርን ግዜ አውሮ ያሳልፋሉ ስለዚህ እንደዚህ ያሉ ነገሮች ምን ፈጠሩ መሰለ ሌሎች አጥቢያዎችም ተነሳሱ ከዚህ ተነስተውን አሁን ብዙ በጣም ብዙ አጥቢያዎች ወደ ተለያዩ የአገሪቱ ክፍሎች ወንጌል መልክተኞችን እየላኩ ነው ያሉትና እድም አንተ ላነሳ ሆነ እያንዳንዱ አጥቢያ እዚህ አዲስ አበባም ያለ ምዕራብ ምስራቅም ያለ ገንዘብ ያላቸው ሪሶርስ ያላቸው አጥቢያዎች ልክ ነው መላክ አለባቸው ቢያንስ አንድ የወንጌል መልክተኛ መላክ አለባቸው ግን የወንጌል መልክተኛ ለመላክ እኔ አንድ ነገር ነው የሚያስበው ሄዶ ማየት አለባቸው በወንጌል አልተደረሰውን አካባቢ ማየት አለባቸው ከመላክ በፊት ለምሳሌ ውስጣቸው ሊነሳሳ አይችልም አሁንኛ ብዙ ጊዜ ወደ ተለያየ ኢትዮጵያ ክፍሎች ስንሄድ በወንጌል አልተደረሰውን ህዝብ ስታይ ምንም አይቀርልህም የለብስኩን ልብስ አውልቀህ ሰጠኝ ነው የምትመጣው ስለዚህ ያላየ ሰው ብትነግረው አይነሳሳም ስለዚህ ሄዶ የማየት ለምሳሌ ምስራቅን የቤተክርስቲያን መሪዎች አገልግሎት ተሰብስበው ምስራቅን ቢጎበኙ ሰሜንን ቢጎበኙ ምዕራብን ቢጎበኙ ሶማሊያን ቢጎበኙ እነሱ ቀስቃሽ ነው የሚሆኑ ሲመለሱ ለወንጌል ስራ እንነሳ የወንጌል መልክተኛ እንላክ ብሎ ይቀሰቅሳሉና ይሄ መደረግ ያለበት ነገር ነው ይሄ ነው ዶክተር እዚህ ላይ የምትጨምረው ነገር ካለ ምን ተመሳሳይ ነው ግን የወንጌል እንግዲህ የተለያየ አይነት ወንጌል መናሰራጭባቸው መንገዶች አሉ። ሁሉም የየራሳቸው የሚያበረክቱት አስተዋጽኦ አለ። መቼም ከሁሉ በላይ እንደ ቤተክርስቲያን ተከላ የመሰለ የወንጌል ማሰራጫ መንገድ ግን የለም። ለአንድ አካባቢ ልትሰጠው የምትችለው ትልቁ ስጦታ የክርስቶስን አካል መትከል በአካባቢው እዛው ለኮሚኒቲው እና የሱ ጊዜ ነው ብዬ ነው የማስበው። አሁን የተሰሩትን ቆጠረን እንጂ ገና ነው አገራችን በጣም ገና ነው በሮች ተከፍተዋል እስከ መቼ ክፍቶ ነው እንደሚቀጥሉ አናውቅ ጌታችን ኢየሱስ እንዳለው እዩ ቆዋል አዝመራው እንደነጣ እዩ ብሏልና አሁን ብናይ ሬዲ ነው እና የተለያየ ነገር ልናረግ እንችላለን አሁን ሐዋርያት ሥራ መጽሐፍን እኮ ስታይ
ሐዋርያት አንድ ከተማ ይሄዳሉ። ክርክርም አረጉ፣ ወንጌል መልእክትም አረጉ፣ ጉባኤም አረጉ። ሲለቁኮ ለቀው ሲሄዱ አንዲት ቤተክርስቲያን ጥለው ነው ተተክላለች። በቃ ያቺ ቤተክርስቲያን አለች። በቃ ቆሮንቶስን ሲለቅ ጳውሎስ ከተማውን የቆሮንቶስ ቤተክርስቲያን አለች። ኤፌሶንን ሲለቁ የኤፌሶን ቤተክርስቲያን አለች። ቤተክርስቲያንን በአንድ ኮሚኒቲ ማስቀም ጊዜ እንትኑ ስራው አድካሚ ነው። ብዙ መስዋዕትነት ይጠይቃል፣ ግን በጣም ኢፌክቲቭ ነው። በቃ ከዛ ኮሚኒቲው ይድናል፣ ኮሚኒቲው ራሱ ቴክር ያደርጋልና አብያተ ክርስቲያናት መንቃት መቻል አለብን ብዬ አስባለሁ። እና ምእመናን አሁን አንዳንድ እነኚህን ሚስዮናን የምንደግፍባቸው ድጋፎች እኮ በአንድ ሁለት ሶስት ምሳ የምታጠፋው ነው አንድ ከተማ ውስጥ። የእውነት እንዲሁ የማየት ነገር እና የት ውስጥ ኢንቨስት ላድርግ፣ የእግዚአብሔር መንግስት ውስጥ እንዴት አድርግ ኢንቨስት ላድርግ ለሚል ሰው በጣም ትልቅ መስክ እግዚአብሔር የከፈተ በጣም ይመስለኛል። በትንሽ ነገር የእኛ ሀገር ፎር ሳም ሪዝን አሁን እግዚአብሔርም ትልቅ የመንፈስ ቅዱስ እንቅስቃሴ ስላለ በትንሽዬ ነገር ትልቅ ተራራ መግፋት የምችልበት ጊዜ ነው። በትንሽዬ ነገር ግን ትልቅ ተራራ ሊገፋ የሚችል ነገር ነው እና ይሄ በጣም አስፈላጊ ነው። አሁን እኔም የማመልክባት አጥቢያ ቤተክርስቲያን ጥቂት ነን በቁጥር፣ ግን ወደ 12 አካባቢ አሁን ሬዲ ነን ሰፖርት ለማድረግ ምእመናን ማለት ነው። እዛው አንዱ አጥቢያ ብቻ ማለት ነው ለመደገፍ ማለት ነው። ምንድነው አንዳንድ ነገሮቻችንን ዋይዝሊ ኢንቨስት ማድረግ ከቻለን ብዙ ሺህ አብያተ ክርስቲያናት መትከል ይቻላል። በወንጌላውያን አብያተ ክርስቲያናት ዘንድ ይሄንን እንቅስቃሴ እየሰሩት ያሉትም አሉ። ሌሎች እህት ቤተ እምነቶችም እየተጠቀሙበት ያሉ አሉ እና ይሄንን መልቲፕላይ ማድረግ ብንችል ብዙ ሺህ አብያተ ክርስቲያናትን ለብዙ ሺህ ኮሚኒቲዎች መስጠት እንችላለን። ምናልባት ግን ማንሳት የፈለኩት ለምሳሌ እንዲህ ኮንፈረንስ ምናምን ሁላችንም እናደርጋለን እየሄድን እየተንቀሳቀስን እና በሚኒስትሪ ደረጃ በቤተ ክርስቲያን ደረጃ እና ምናልባት አሁን እናንተ ለምሳሌ የምታደርጉት በስፋት የወንጌል መልእክተኛ መላክ ጋር አነጻጽራችሁ ያለውን ፋይዳ እና አንዱ ከአንዱ ያለውን ብታስተያዩልኝ ደስ ይለኛል። ምን መሰለኝ እንደ ከዓላማ አንጻር ነው መፈተሽ ያለብን። ለምሳሌ አሁን አሁን የቤተክርስቲያን ፕሮግራሞች እኮ የምናደርጋቸው ፕሮግራሞች ወደ አንድ ግብ መሄጃችን መሆን መቻል አለባቸው። አሁን ልክ እኔ በታክሲ ተሳፍሮ እንደመሄድ ወይ በአውቶቡስ ተሳፍሮ እንደመሄድ ነው የምቆጥረው። አሁን አውቶቡስ ውስጥ ስገባ የሆነ ቦታ ያደርሰኛል ብዬ ነው እንጂ ልኖርበት አይደለም። ወይ ዝም ብዬ ጃምፕ አድርጌም አልገባም። የት ሰፈር ነው የሚሄደው? ምሳሌ ሽሮ ሜዳ ቢሆን ስንት ቁጥር ነው? ይሄን ቁጥር አውቶቡስ ውስጥ ብገባ እዚህ ቦታ ያደርሰኛል ብዬ ነው የምገባው። ፕሮግራሞችም እኮ ዝም ብለው መደረግ የለባቸው። አሁን አንዳንድ ጊዜ ፕሮግራሞች ይደረጋሉ። ለምን የት ለመድረስ ነው ብለን እኮ መጠየቅ መቻል አለብን። እና የተለያዩ አይነት አፕሮቾች አሉ ወንጌል ለመስራት። ኮንፈረንስ የራሱ ድርሻ አለው። የምናደርጋቸው ፕሮግራሞች የየራሳቸው ድርሻ አላቸው። አንዳንድ አካባቢዎች ወደ አካባቢው ዘልቆ ለመግባት ወይ በጸሎት በብሬክስሩ ለማምጣት ወይ የሆነ ነገር ለማምጣት ጠቃሚ ሊሆን ይችላሉ። ግን የሚያሳስበው ምን መሰለህ፣ ዝም ብሎ እንደ ፋሽን ሲደጋገም ያለምንም ዓላማ ይሄ ጥሩ አይመስለኝም። እና ኮንፈረንሶች በዓላማ ከተደረጉ ጥሩ ነው። የጸሎት ጉባኤዎች በዓላማ ሲደረጉ ጥሩ ነው። ሌሎች ነገሮች ግን ተጠራቅመው እኔ እንደማስበው ሁሉም መሄድ ያለበት ቤተ ክርስቲያንን በአንድ አካባቢ ለመትከል ቤተ ክርስቲያን ተከላ ግባችን ቢሆን እሱን ለማምጣት ቢሆን ኮንፈረንሶች እንኳን ሲካሄዱ እኔ ሚስዮናውያንን እንደ መላክ ያለ ኢፌክቲቭ የወንጌል ስርጭት ዘዴ አለ ብዬ አላምነው። ዘላቂ ነዋ። ምንም በቃ አሁን ኮንፈረንስ ሄደን ስናደርግ ልታባረረኝ ትችላለህ ከውጭ ሄጅ ኮንፈረንስ ሳደርግ፣ ግን በአካባቢው ያለችን የክርስቶስ ቤተ ክርስቲያን ከተተከለች እና እዛ ስቴብል ከሆነች በቃ ቋሚ ነው፣ ብዙ ስራ ትሰራለች። እኛ በአንድ ጉባኤ ማምጣት ያልቻልነውን የህዝብ ቁጥር ለሁልጊዜ ማምጣት ትችላለች። እኛ እኮ የቤተ ክርስቲያን ተከላ ውጤቶች ነን። እኛ ራሳችን ሰዎች ስለሄዱ ስለተተከሉ እና ቤተ ክርስቲያን ጠቢብ መሆን መቻል አለብን። የእግዚአብሔርን ጥበብ መጠቀም መቻል አለብን። እና አንዳንድ ጊዜ የቤተ ክርስቲያንን ሀብትና ሪሶርስ እና ገንዘብ የተለመዱ ነገሮቻችን ሲወስዱ ታያለ። አንድ ነገር ስለለመደብን ማድረግ የለብንም። ምንድን ነው ሊያመጣ የሚችለው? ቤተ ክርስቲያንን ሊተክል ይችላል ወይ ወደሚል ነገር መሄድ መቻል አለብን ብዬ አስባለሁ። እና ሚስዮናውያንን ልኮ በአንድ ቦታ ላይ እነሱን ስፖንሰር አድርጎ ቤተ ክርስቲያንን እንዲተክሉ ከማድረግ የበለጠና የተሻለ ነገር ግን አለ ብዬ አላምንም። እዚህ ላይ ፓስተር የምትጨምረው ነገር ካለ? የሚስዮናዊነት ስራ በጣም የመዝናናት ስራ አይደለም። ፈተናም መከራም ራቡም ግርፋቱም እስራቱም ሊገጥማቸው ይችላል። ያንን ሁሉ መስዋዕት አድርጎ ነው የሚሰሩት። እግዚአብሔርም አውሯቸው ይሰራል፣ ይህ መከራም አውረዋል። እና እንዲሁም ደግሞ የላከው አካል ጸሎት፣ ድጋፍ አስፈላጊ ነው። እነዚህ ሲቀናጁ
ቀደም ዶክተር እንዳለው በዛ ስፍራ ወንጌል ባልደረሰበት አካባቢ ስፍራ ቤተክርስቲያን ከተተከለች የእግዚአብሔር ዘር ከተዘራ ያ ዘር ሊጠፋ ይችላል። አንድ ቀን ይበቅላል። ለከና አንድ ቀን ይሰፋል። ስለዚህ እዛ የተጀመረው ስራ ምን ይሆናል መሰለ? ወንጌል ስራ ባይዘው እንደ እሳት ነው የሚያዩ፣ እንደ እሳት ሰደድ ነው። እና እዛ የተከለው ስራ ወይም ደግሞ እዛ የተጀመረው ስራ አካባቢውን ያዳርሰዋል። እና ማንንም ሊያጠፋው አይችልም። ስለዚህ ጠቀሜታው በጣም የጎላ ነው። በጣም በጣም የጎላ ስለሆነ ይሄ ቤተክርስቲያን ትኩረት ልታደርግበት የሚገባ የሚሰመር ነገር ነው ብዬ ነው። ያው 2007 ህዳር ወር 28 ላይ ይመስለኛል አንድ ቀን ብቻ ነበርና በዚህኛው አመት ህዳር ሙሉ ወር ነው የሚሆነውና እዚህ ላይ እንዴት ነው የሚሆነው እሱን እናንሳስ። ልክ ነው 2007 ዓመተ ምህረት ህዳር 28 የወንጌል በዓል በአገር አቀፍ ደረጃ አንድ እሁድ ነው የተከበረው እና በሚኖሩን ከዛ በኋላ ጠቅላላ ጉባኤዎች የቤተክርስቲያናችን አባላት አገልጋዮች ሐሳብ ሰጡ እና በዓሉ አንድ ቀን ብቻ መሆን የለበትም የተፈለገው የመጀመሪያው ነጥብ ግንዛ የመፍጠር ስለሆነ ወሩ ሙሉ በዓሉ ቢከበር ጥሩ ነው። በዚህ ወር ውስጥ ጸሎቱ ስብከቱ ስለ ወንጌል ቢሆንና አጥቢያችን ወይም ደግሞ አጥቢያዎቻችን ያሉ ምእመናን ስለ ወንጌል ግንዛቤ እንዲይዙ ወሩን ሙሉ እንዲደረግ ጉባኤውና አንዳንድ ምክር ተደርጎበት ነው ወሩ ሙሉ እንዲደረግ እንዲከበር የተወሰነው። ወሩ ሙሉ የወንጌል ወር ነው። ቅድም በመግቢያ እንደተናገርኩት በእለቱ ይጸለያል፣ ስለ ወንጌል ትምህርቶች ይሰጣሉ እና በቤተሰብ ደረጃ ሰዎች ወይም ደግሞ ምእመኖቻችን ገንዘብን ለወንጌል ስራ ይሰጣሉና ስለዚህ አገሪቱን በአራት እሁድ ከፍለናል። በአንዳንድ አካባቢ ወንጌል 5 ነው፣ ህዳር 5 ይከበራል፣ ከዛ ህዳር 12 ይከበራል፣ ህዳር 19 እና ህዳር 26 ይከበርና 26ቱ ፋይናላይዝ ይደረጋል። ስለዚህ በዛ ጊዜ እንግዲህ ይሄ ሁለተኛ አመታችን ነው ትልቅ ግንዛቤ ይፈጥራል። በቀጣይነት ለሚሰራ ለወንጌል ስራ ትልቅ አጋዥ ይሆናል ማለት ነው ወሩ ማለት ነው። ስለዚህ ዳር ወሩን ሙሉ የወንጌል በዓል ይከበራል፣ ለወንጌል ይሰጣል፣ ለወንጌል ይጸለያል። ስለወንጌል በቃ ወሬ ሁሉ ስብከቱ ሁሉ መዝሙሩ ሁሉ ወንጌል ነው የሚሆነው። እንደተናገርኩኝ ያው ወንጌል በአንድ ወር ሰርተን ምን ጨርሰው ነገር አይደለም። የተፈለገው ያው ግንዛቤው ተፈጥሮ በቀጣይነት ለሚመጣው ትውልድ ይሄንን አደራ ለማስተላለፍ አንጻር ካለው ጠቀሜታ ተነስተን ነው ይሄንን በዓል እናከብር ያሰብነው። ይሄንን የሚመለከቱ ያው የኢትዮጵያ ህብረት ብራን ቤተክርስቲያን ቅዱሳን ይኖራሉ የሚመለከቱ ያው ከእናንተ ጋር በተለያየ አደረጃጀት ውስጥም ስላሉ በዚህ ላይ ፓርቲሲፔት ያደርጋሉና ምናልባት ግን እኔ ይሄ ትልቅ ስራ ስለሆነ ትልቅ አገልግሎት ስለሆነ ሌሎችም በዚህ ላይ ቢሳተፉ ብዬ እላለሁ ከሌላም አጥቢያ ቤተክርስቲያን ያታሉና ምናልባት እዚህ ላይ ይሄ እንቅስቃሴ የሆነ የተወሰነ ሃይማኖት የማስፋፋት እንቅስቃሴ አይደለም። በሌላ በኩል ደግሞ ስታየው አንድን ቤተ እምነት ለማስፋፋት የሚደረግ ዘመቻም አይደለም። ሰው የክርስቶስን ወንጌል ይቀበል እንጂ የትኛውም እውነተኛ ቤተ ክርስቲያን ውስጥ ገብቶ ጌታን ቢያመልክ ነው ትርፋችን፣ የእግዚአብሔር መንግስት ጉዳይ እንጂ የአንድ ቤተ እምነት ጉዳይ አይደለም። እግዚአብሔር ይሄንን እንደ መሳሪያ ሊጠቀምበት ይችላል። ምክንያቱም እኛ እኮ መድኃኒት በእጃችን አስይዞን ነው የተቀመጥነው። ይሄ እኮ በጣም አሁን ሰው እየሞተ ግን መድኃኒት በእጅህ ቢኖርና ዝም ብለን ቁጭ ብንል እኮ ፍርዱ እኮ ከባድ ነው። ይሄ እኮ ኢየሱስ ክርስቶስ ብቻ ነው የሚያድነው። ይሄ እኮ ወንጌል በቃ ግልጥ አድርጎ እግዚአብሔር ነግሮናል። መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠን ስም ኢየሱስ ክርስቶስ ብቻ ነው። ይሄንን ደግሞ ቅዱስ ጳውሎስ እንደሚያስተምረን እምነት የሚፈጠረው ከመስማት ነው፣ መስማትም በእግዚአብሔር ቃል። ካልሰሙ እኮ ሊድኑ አይችሉም ነው የሚለው ሐዋርያ ማን ነው ሮሜ ምዕራፍ 10 እኮ ሰው ካልሰማ እንዴት ሊድኑ ይችላሉ? የሚያሰማ ከሌለ መልካሙን የምስራች ይዞ ከመሮጥና ከማስሮጥ የበለጠ ሌላ ተልእኮ ምን ሊኖረን ይችላል? ምንም እኮ ሌላ ስራ የለንም። በቃ ይሄ እኮ ነው ትልቁ ስራችን። ይሄንን መልካም የምስራች ኢየሱስ ክርስቶስ ያድናል፣ ሰው ወደ እግዚአብሔር መምጣት አለበት፣ ከኃጢአታችን በቃ ሊታደገን የመጣ መድኃኒት እርሱ ነው፣ ከእግዚአብሔር ጋር የሚያስታርቀን እርሱ ነው የሚለውን ከማወጅ የበለጠ ተልእኮ የለም። እና ይሄ የአንድ አጥቢያ ቤተ ክርስቲያን ወይ የአንድ ቤተ እምነት ወይ የአንድ የሃይማኖት ክፍል ሳይሆን ክርስቶስን የሚያውቁ ሰዎች ሁሉ ተልእኮ ነው። ስለዚህ አንደኛ እንደ ግለሰብ እንደ ጓደኛሞች ሊሆን ይችላል። እኔ እና አንተ በአንድ ላይ ተጋግዘን አንድ ሚዚዮናዊ አንድ ቦታ ልልክ ይችላል ለአንድ ዓመት ለሁለት ዓመት
በግለሰብ ደረጃ አንድ ሰው ልጅ ይችላል ሁለት ሶስት ሆነን ልንልክ እንችላለን። በቤተሰብ ደረጃ እኔ ኢንካሬጅ ማረጋው አሁን አንድ ቤት ልጆች አሉበት ባል ሚስት ከሌ ጋር ሆኖ አተስማምቶ አንድ ሰው እኮ መላክ እንችላለን። በቃ አንድ ቤተክርስቲያን ተተከለ የሆነ ቦታ ይሄ እኮ ሽልማቱ ምን ሊሆን ይችላል? ሰማይን አንዳንድ ጊዜ ይካንት ማጅ በትንሹ ነገር እኮ ነው የእግዚአብሔርን ፈገግታ ማግኘት የሚቻለው። አንዳንድ ጊዜ ጥበበኞች ስላልሆን ነው እንጂ እና እንደ ቤተሰብ አንዳንድ ቦታ ደግሞ ለምሳሌ የጸሎት ህብረቶች አሉ። ሰኞ ሰኞ ተገናኝተው የሚጸልዩ ሊኖሩ ይችላሉ። ህብረቶች አሉ። አንድ ተልእኮ ብንይዝ የግድ በህይወት ብርሃን ስር መሆን የለበትም። ግን አንድ ተልእኮ ለምሳሌ በሮብ የምንገናኝ ከሆነ ሐሙስ የምንገናኝ ከሆነ አንድ ተጨማሪ ተልእኮ አንድና ሁለትን ሰው መላክ ከቻለ ያ ህብረት እኮ በጣም ትልቅ እንትን ነውና ዘን ደግሞ በአጥቢያ ቤተክርስቲያን ደረጃ ብለን ይሄንን ጊዜ መጠቀም መቻል አለብን። ለተወሰነ ቤተ እምነት ምን ተወው አይደለም፣ ተወሰኑ ግለሰቦች ምን ተወው አይደለም፣ የሆኑ ሀብታም ሰዎች እንዲረዱ የምናረገው ነገር አይደለም። ይሄ ሁሉ ሰው ቢንቀሳቀስ ትልቅ ስራን መስራት እንችላለን። ምናልባት ነገ ተነገ ወዲያ ለልጆቻችንና ለልጅ ልጆቻችን ወንጌል እንዲደርስ የምናረግበት ጊዜ አሁን ነው። ምክንያቱም እኛ ከምንናገረው በላይ በብዙ እጥፍ የሚተጋ አሰራር እንዳለ ሁላችን እናውቃለን። አሁን እኛ የምናረጋት ቢሆን ትንሽ ይችላል። ከዚህ በረቀቀ ሁኔታ በረቀቀ አሰራር በረቀቀ ፕላን በብዙ ገንዘብ የሚደግፉ እንቅስቃሴዎች እንዳሉ እናውቃለን። ግን በቃ እግዚአብሔር ደግሞ ከኛ ጋር ስለሆነ ይሰጠናል ያወርሰናል ብለን የተነሳንበት ዘመን ስለሆነ ከግለሰብ አንስቶ ቤተሰብ እንደ ቤተክርስቲያን ተጋግዘን ይሄንን ጊዜ መጠቀም አለብን። መድኃኒት ይዘን ቁጭ ማለታችን ምትጨምረው ነገር ፋስታ የወንጌል ስራ የሁላችንም ስራ ነው። ጌታችን ኢየሱስ ክርስቶስ የሞተው ለሰው ልጆች ሁሉ ነው እና ስራውንም የሰጠን ለሁላችንም ነው። ሁላችንም የሱ ተከታዮችና የሱ ሞትና ትንሳኤ መስካሪዎች ነን። ደግሞ ዳግም ምጽአቱንም ደግሞ የምንመሰክርኛ ነን። በጨለማም ላሉት ደግሞ ብርሃን አለ ብለን የምንሰብክ መንገድን የምናሳይ ቀደም ብሎ ብርሃኑ የበራልን እኛ ነን። እኔ ብዙ ጊዜ እናገራለሁ። ምንድን ነው የምናገረው መሰለ፣ በእግር ኳስ ስታይ እና ተጫዋቹ በጣም ትንሽ ነው። እግር ኳስ መጫወት እና አብዛኛው ቲፎዞ ነው እና በእግዚአብሔር ቤት ውስጥ ሁሉም ተጫዋች ነው እና ቲፎዞ የለም። ምንድነው ሁሉንም ማሳተፍ አለበት። ለምሳሌ መኪና ያለው የቤተክርስቲያን መሪዎችን አገልጋዮችን ጭኖ ቅድም እንዳልነው ወንጌል ወዳልደረሰው አካባቢ ይዞ ሄዶ ቢያሳያቸው። ገንዘብ ያለው ደግሞ ቅድም እንደተባለው የወንጌል መልእክተኛውን ቢደግፍ ከአጥቢያ ቤተክርስቲያን ጋር ሆኖ በመሆን እና ይሄ አጥቢያ ቤተክርስቲያንም ቅድም ዶክተር ማሙሻ እንዳለው አሁን የዶክተር ማሙሻ በሽማግልነት ምመራት አጥቢያ በቁጥሩ ብዙ አይደለም ህዝቡ፣ ግን 12 ወንጌል መልእክተኞችን ለመላክ ከኛ ከወንጌል መምሪያ ጋር ቀጠሮ ይዘን ፋሲሊቴት እያደረግን ነው። ወንጌል ባልደረሰበት አካባቢ እንዳልኩ እያንዳንዱ አጥቢያ እንደዚህ በጋራም ሆኖ በግልም ቅድም እንደተባለው በቡድንም በቤተሰብም የወንጌልን ተልእኮ የወንጌልን አደራ ለመወጣት የየድርሻችን ልናደርግ ያስፈልጋል። ሌሎችም ይሄንን የሚከታተሉ ሰዎች ብዙ በአጥቢያ ደረጃ በግለሰብ ደረጃ አንኳር አንኳር የሆኑ ነገሮችን ያገኛሉ ብዬ አስባለሁ። እና በመጨረሻ ከመለየታችን በፊት ሀሳቦች ካሉ። እኔ መጨረሻ የምለው ነገር ምንድን ነው፣ የወንጌል ነገር በአጋርነት የምትሰራው ነው፣ በፓርትነርሽፕ የምትሰራው ነገር ነው። እና አብሮ ሰራተኞች ነን እኛ ሁላችን የክርስቶስ አካል የሆንን ቅድም እንደተጠቀሰው። እና ደግሞ እግዚአብሔርን ማመስገን ያለብን እኛ እንዲያውም አሁን ቀላሉ ችግር ነው ችግራችን ሪሶርስ የማምጣት ነው። ይሄ ቀላሉ ችግር ነው። በብዙ ቦታ የሚሄድ ሰው ማግኘት ነው ጭንቁ። እኛ ሀገር በጣም ፎር ሳም ሪዝን እግዚአብሔር በመንፈሱ ስለተንቀሳቀሰ ጨክነው ለመሄድ የተነሱ ብዙ ሰዎች አሉ። በቃ ትንሽ ብንደግፋቸው ለመሄድ ደግሞ ወደማይመቹ አካባቢዎች፣ ለወንጌል ሆስታይል የሆኑ አካባቢዎች ለመሄድ የጨክ ትልቁ ነው ዋጋ የሚከፍሉት ኦነስትሊ እነሱ ናቸው። እኛ ከኪሳችን አውጥተን የምንልከው ሳይሆን ዋጋ ነው ግን ትልቁ አይደለም። ጸሎታችንም ዋጋ አለው ግን ትልቁ አይደለም። ትልቁ ግን እለት እለት የሚጋፈጡት ነገር ለጉብኝት ስንሄድ እንኳን ጨንቆን ነው የምንመጣው። እኛ ለአንድ ቀን ጉብኝተናቸው እኮ ነው የምንወጣው። እና በጣም ሬዚስተንት የሆነ ኮሚኒቲ በቃ በነፍሳቸው ተወራርደው የሚሄዱ ሰዎችን እግዚአብሔር ስለሰጠን በጣም እግዚአብሔርን አመሰግናለሁ። እነሱን መላክ አያቅተንም ብዬ አስባለሁ። አንዳንድ ቦታ ሪሶርስ ቢኖርም የሚሄድ ሰው ስለሌለ ጭንቅ ነው። እኛ ጋር ግን የሚሄዱ ሰዎች አሉና አብሮ ሰራተኞች ነን የሚለው ማጠንከር ስለፈለ በጣም ደስ ይላል። ስለዚህ ሪሶርስ ያላችሁ ጠጋ በሉንና እኛ ጋር ሰው አይት ስላለ አብረን እንስራ ይመስለኛል። ውድ ጊዜያችሁን
እዚህ ድረስ መስዋዕት አርጋችሁ ስለተገኛችሁ አውቃለሁ። ዶክተር ክላስ ሁሉ ተታል ለዛሬ ተስተምራቸው ፓስተርም እንዲው ትልልቅ አላፊነቶች አሉና ከነዛ መካከል ነው ተገኛችሁትና እጅግ በጣም አመሰግናለሁ በተመካቾች እሱ ስትከታተሉ የቆያችሁት የኪያ ሾው ነው ከዶክተር ማሙሻ ፈንታና ከመጋቢ ፍሬው ለማጋ በሁለት ሳምንት ያደረግነው ተከታታይ ቆይታ በዚህ ተጠናቀቃል። ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። አዘጋጅቼ ማቀርብላችሁ አቤት አድረኔ ከአዲስ አበባ። ያለፉ አዳዲስ ፕሮግራሞቻችንን ለመከታተል የዩቲዩብ አድራሻችንን ልትጠቀሙ ትችላላችሁ። እስከ ሳምንት መልካም ሳምንት።